سلام يشانالي تكتروج ዛሬ ለየት ያለ ስራ ይዤላችሁ መጥቻለሁ የነዚህ መታወቻው የላንድስኬፕ ስራዎች እንዲሁም ደግሞ ዛሬ ለየት ባለ መንገድ የጋርደን ስራዎች የአርት ስራዎችን ይዤላችሁ መጣሁት በተጨማሪ ደግሞ ይህ ቦታ የምትመለከቱት ቦታ እጅግ በጣም ሰፊ ታሪክ ያለው ቦታ ሲሆን ይህ ቦታ ከ2009 አካባቢ የነበረበት ሁኔታና አሁን ናዊ ሁኔታው ምን ይመስላል የሚለው እንዲሁም ደግሞ ታሪኮቹን እስከ መጨረሻው ቪዲዮዎቹን ተከተሉ ከዛም በኋላ ሙሉ መረጃውን ታገኛላችሁ ማለት ነው ከዛ ወጣ ብዬ ደግሞ አሁን እዚህ የምገኝበት ቦታ ደግሞ ይሄ ከዛኛው መጀመሪያ ካየነው ቪዲዮ እጅግ በጣም ሰፊው ሲሆን ያኛው በ300 ካሬ ሜትር ወይም ደግሞ ርዝማኔው 300 ሜትር ሲሆን የዚህኛው ደግሞ አጠቃላይ 3700 ሜትር ወይም 3700 ካሬ ሜትር ላይ ያረፈ ፓርክ ነው ፓርክ በዚህ ፓርክ ላይ እንግዲህ የምትመለከቱት የተለያዩ ቅርጻ ቅርጾችን እንዲሁም ደግሞ የአርት ስራዎችን ነው ላሳያችሁ የፈለኩት ለነገርኳችሁ ታሪኩም እንደተጠበቀው ነው ያኛው ቪዲዮ ታሪኩ እንደተጠበቀው ነው ከዚህ ስራ በኋላ ወደዛኛው እንሄዳለን ማለት ነው አሁን እዚህ ጋር ላሳያችሁ የፈለኩት ነገር ምንድነው እናንተ በቤታችሁ ውስጥ እንዲሁም ደግሞ ትልልቅ ካምፓኒ ላላችሁ ግቢያችሁን ማስዋብ ለምትፈልጉ የተለየ ውበት የተለየ ቅርጽ እንዲኖረው ለምትፈልጉ ሰዎች እንዴት በቀላሉ እንደነዚህ አይነት ስራዎችን በግቢያችሁ ሰርታችሁ ግቢያችሁን ከዛ አሁን ባለበት ውበት የተሻለ ውበት እንዴት መስጠት እንደምትችሉ ነው ላሳያችሁ የፈለኩት እንደሚታወቀው ይሄኛው ብዙ ቦታዎች ላይ በቀላሉ መትከል እንችላለን ነገር ግን ከዋጋም አንፃር በጣም ትንሽ ነው መታወት እንግዲህ ይሄ ዱራታ ይባላል ይሄ ዱራታ አትክልት እንግዲህ በሁለት አይነት አትክልቶች ነው ያለው ስፔሻል ዱራታ እና ኖርማል ዱራታ የምንለው ነው ስፔሻል ዱራታ የምንለው እጅግ በጣም ቅጠሉ ሰፋፊ የሆነ ቢጫ ከለር ያለው ሲሆን ኖርማል ዱራታ የምንለው ደግሞ እንደምታዩት በጣም ቀጫጭን ነች እንዲሁም ደግሞ ዲዛይኖችን በምንፈልጋው ሼፕ መስራት እንችላለን ማለት ነው በነዚህ አትክልቶች በተለይ ኖርማል ዱራታ በሚባለው በነዚህ በቀጫጭኖቹ የምንፈልጋውን አይነት ቅርጻ ቅርጾች መስራት እንችላለን ማለት ነው እንግዲህ ይሄን ካልኳችሁ እንዴት መስራት እንችላለን የሚለውን ደግሞ እዚህ ቪዲዮ ላይ በደንብ ተመለከቱታላችሁ ያው ኦሬዲ አሁን እኔ ያለውበት ወይም ደግሞ ይሄን ለመስራት ምንም አይነት ማቴሪያል ሳልጠቀም አትክልቱ ከመጀመሪያ ሲተከል ጀምሮ በጣም ትንሽ ነገር ግን የኔ ምንድነው አስተዋጽኦ ያደረኩት አትክልቱ እንክብካቤ አደረኩለት ከዛም ያ አትክልት በደንብ ካደገ በኋላ አሁን ለሚታየው ደረጃ ላይ ደርሷል ማለት ነው እንግዲህ አሁን ምንድነው ያደረኩ ያለሁት ይሄኛው ፍለፊት አሁን የምታዩት የምከረክመው ስትሬት ላይን እንዲጠብቅና የዲዛይኑን በደንብ አጉልቶ እንዲያሳይ ከማድረግ አንፃር ነው እንግዲህ ይሄንን እየሰራው የምገኘው ማለት ነው አሁን በእንደዚህ አይነት መንገድ ጫፍጫፉ እንዲዝብርቅርቅ ያለ ነው እንግዲህ ስታዩት እንግዲህ በጣም ዝብርቅርቅ ያለ ነው ምንም ፎርማል አይደለም ነን ፎርማል ነው ስለዚህ ይሄን ወደ ፎርማል የምናድርሰው ወይም ደግሞ ቀጥተኛ መንገድ ላይ ልናስገባው የተሻለ ውበት ልንፈጥርለት ወደምንችልበት ስቴፕ ነው ማለት ነው ይሄድን ያለ ነው ላያችሁት አሁን ከፍለፊት የከረከምኩ የምገኘው ደግሞ ስፔሻል ዱራታ የሚባለው ነው እንግዲህ ይሄ ስፔሻል ተቀላቅሎ ነው የተተከለው ምክንያቱም መጀመሪያ ሲተከልም ያው እኛ ስላልተከል ነው ኦሬዲ በመንግስት በጀት ትሬን ተደርጎ በመንግስት በጀት የተተከለ ስለሆነ ኢንጂነሩ ይሄን የተተከለው ያው አሰባጥሮ ነው የተተከለው ነገር ግን ኦሬዲ እኛ ይሄንን ነገር ባለበት ቦታ ላይ ተጨማሪ ውበት መፍጠር አለብን በሚል ሐሳብ እንግዲህ የተሰባጠሩትን አትክልቶች የስፔሻሉ እንዳልኳችሁ ስፔሻሉ ብዙም ዲዛይን ለመስራት አይመችም ምክንያቱም አንደኛው ቶሎ ቶሎ ውሃ ስለሚፈልግ የቆይታ እንትኑ በጣም አነስተኛ ነው ካለን የውሃ አጠቃቀም አንፃር ማለት ነው ምክንያቱም ያው ብዙ ጊዜ ክረምትን ጠብቆ ሁለተኛው ነገር ደግሞ ምንድን ነው በጀት ከራሳችን ኦልሬዲ መንግስት በጀት ይመድባል ከዛ ላይ ተቆርጦ ነው የውሃ የምን ተብሎ ተሰልቶ ነው ያ ነገር የሚከፈለው እና እኛም ትርፍ ማግኘት ስለሚኖርብን
ውሃ አጠቃቀማችንም አነስተኛ ነው። ውሃ ብንጠቀምም ራሱ የዝናቡን ያህል ውጤት አያመጣልንም። ምክንያቱም የዝናቡ ውሃና የኖርማል የውሃ ቧንቧ አንድ አይደለም። የውሃ ቧንቧ ኦልሬዲ የተለያዩ ክሎሪኖች ምናምን ስላሉት እነዛ ክሎሪኖች ደግሞ ያው ለአትክልት ብዙም እንትን አይደሉም። ያው ያቆዩቷል፣ ግን ብዙም ደስተኛ አይደለም በዛ ማለት ነው። ግን ደግሞ ያው ኖርማል ነው። ያን ያህል ብዙ ይህን ያህል የከፋ ሳይድ ኢፌክት አይደለም የሚፈጥረው። እንግዲህ ወደዚህኛው ስንመጣ እንግዲህ ፎርማሉን ስትሬት ከሰራን በኋላ ወደዚችኛው ስንመጣ እንግዲህ የአንደኛው ፊት ለፊት መጀመሪያ ያሳያችሁ ሙሉ አጠቃላይ አልቆ ሙሉውን ቪዲዮ እስከ መጨረሻው እዩት። ሙሉ ጨርሼ ማሳያቸው ይሆናል። አሁን እዚህ ጋር እየሰራው ያለሁት ግን እችኛዋ ፊት ለፊት የምትታየዋ እንግዲህ የምን ቅርጽ ነች? ለህፃናት ማስቀመጫ ወንበር አይነት ወይም ደግሞ ኮምፎርታብል ትንንሽ ልጆች ምቾት እንዲሰማቸው ተብሎ የሚሰሩ ወንበሮች አሉ እና የእሱ አይነት ቅርጽ ነው እየሰራው ያለሁት። እንግዲህ በእንደዚህ አይነት መንገድ እሱንም ደግሞ ልክ እንደዚህ ቅርጽ አውጥቼለት አሁን በደንብ ሙሉ ለሙሉ አላለቀም። በደንብ ሲያልቅ ደግሞ ትክክለኛ የህፃናት መቀመጫ ወንበር ነው የሚመስለው ማለት ነው። እንደምታዩት ልክ በእንደዚህ አይነት መንገድ እንከረክመዋለን፣ ወደ ውስጥ ጎርጎድ እናደርገዋለን። ካጎረጎር ነው በኋላ ይሄ የጎረጎደው ቦታ ራሱ እንጨቱ እንዳይታይ ከውስጥ መብቀል ይጀምራል ማለት ነው። ወደዚህኛው ስንመጣ ደግሞ እንግዲህ በውስጥ በፓርኩ በሳሩ ውስጥ ነው እንግዲህ በመጀመሪያ ዌይ ነው የፊት ለፊት በመንገዱ ጋር የሰራ ነው ነው። በዚህኛው ደግሞ ግድ በዚህም በዛም እያልን ስለሆነ መስራት ያለብን በዛኛው ሆነን እዚኛውን መስራት ስለማንችል ሁለቱንም ፎርማል እንዲሆኑ ምን ማድረግ አለብን? በሁለቱም አቅጣጫ እየተዟዟሩ መከርከም ይኖርብናል ማለት ነው። ይሄኛው ደግሞ ያው ልክ የጠረጴዛ አይነት ምስል አለው። ከስር እንደምታዩት ክፍተት አለው፣ ከላይ ደግሞ ለብቻው አለው። እንግዲህ ይሄ ከላይ ለብቻ ያለው ደግሞ ምንድን ነው? እሱ ዋነኛ ፐርፐዙ ለዲዛይኗ ለብቻ ወጥታ ጎልታ እንድትታይ ያደርገዋል። ከላይ የማብራት የሆስፖት ማብራት ታስቦ የተሰራ ነው። ልክ እንደ ጎጆ ቤትም ይመስላል፣ ግን የሆስፖት ማብራት ታስቦ የተሰራ ነው ማለት ነው። እንግዲህ በእንደዚህ አይነት መንገድ ልክ እንደዚህ እየከረከምን ማስዋብ እንችላለን ማለት ነው። ቢያውም በዛኛው በኩል ከርክመናል። አሁን ደግሞ በዚህኛው በኩል ያለውን ነገር በደንብ እየከረከም ነው እኩል እናደርገዋለን ማለት ነው። እንግዲህ ሳሩም ደግሞ እንደምታዩት ነው፣ በጣም ኤቨር ግሪን ነው፣ አረንጓዴ ነው። እንደምታዩት አረንጓዴ ነገር በጣም አስደሳች ከሚባሉ ነገሮች የሰው ልጅ አእምሮ ያድሳሉ ተብለው ከሚታሰቡ ነገሮች ያው ተፈጥሮ ነው። በተፈጥሮ ውስጥ ብዙ ነገር አለ። ራሳችንን የምናዳምጠው ያው በተፈጥሮ ውስጥ ሆነን ነው። በእርግጥ በሰው ልጅ ብዙ የሚዝናኑባቸው መንገዶች ሊኖሩ ይችላሉ። ከአርቲፊሻል መንገዶች በተለይ ኢማጂኔሽን የምንለው ሰዎች በትንሽ ነገር የመደሰት አይነት እንትን አላቸው። ነገር ግን ከምንም በላይ ተፈጥሮ ላይ ያለ ደስታ እና የባርቴፕሻን ደስታ የምናገኘው አንድ አይደለም። ምክንያቱም በተፈጥሮ ስንሆን ራሳችንን ነው የምናዳምጠው፣ ያለንን ቦታ ነው የምናየው፣ ያለንበትን ቦታ ነው የምናየው እና ይህ ቀላል ነገር አይደለም። ሌላው ደግሞ እንደምታዩት እንግዲህ የተለያዩ የወፍ ድምፆች ነው የምትሰሙት፣ የወፍ ዝማሬ ነው የምትሰሙት። የእነዚህን የወፍ ዝማሬ መስማት ራሱ ቀላል ነገር አይደለም፣ ምክንያቱም ትልቅ ነገር ነው ይህን ማዳመጥ ራሱ ማለት ነው። ምክንያቱም ኤሪያው አጠቃላይ እንደምታዩት አረንጓዴ ነው፣ ብዙ ዲዛይኖች አሉ። እነዛን ራሱ ማየት ቀላል ነገር አይደለም። ወደዚህኛው ስመጣላችሁ ደግሞ ይህ እንግዲህ ልሰራ የፈለግኩት ምንድን ነው የኤሊ ምስል ነው። የኤሊ ምስል ነው። ኤሊ እንዴት መስራት እንችላለን የሚለውን ለማሳየት ነው። እንግዲህ ከላይ የምታዩት ቅርፊቱ ነው። ከስር ደግሞ እግሮቿ ገና እየተሰሩ ነው ያሉት። በዛኛው በኩል ሲሆን በደንብ ይታያል፣ እያንዳንዱ ነገር በደንብ ይታያል። አሰራሩ ከመጀመሪያው ከምን መንገድ እንደተሰራ በደንብ ይታያል እና የኤሊ ምስል ነው ማለት ነው። እንግዲህ
በጣም ጥንቃቄ ይፈልጋል። በነገራችን ላይ የምንሰራቸው ነገሮች በጣም እያንዳንዱን ነገር በጣም በፍጥነት ማደግ የለበትም፣ እንዲሁም ደግሞ በጣምም አንሶ ደግሞ መከርከም የለበትም። በጣም አንሶ ከተከረከመ ምን እየሆነ ይመጣል? እየሳሳ ይመጣል፣ ዲዛይኑም እየቀነሰ ይመጣል። በጣምም ካደገ ደግሞ ወደ ግንድነት ስለሚቀየር ያ ግንድ ሲሆን ደግሞ ኦልሬዲ ክፍተት ይኖረዋል። ያ ክፍተት መደፈን አይችልም ማለት ነው። ስለዚህ እነዚህ ነገሮች እያንዳንዱን ነገር ፎርማል በሆነ መንገድ ከሰራ ነው ግን የምንፈልገውን ነገር ማምጣት እንችላለን። ሌላው ነገር ምንድን ነው? እሱ እንግዲህ ትልቁ ነገር እኛ አሁን እየሰራን ያለ ነው፣ ምንም አይነት ተጨማሪ ማቴሪያል ተጠቅመን አይደለም እየሰራን ያለ ነው። በዚሁ በመቀስ ነው እየከረከምን እንግዲህ እዚህ ደረጃ ያደረስ ነው ማለት ነው። አጠቃላይ እነዚህ የምታዩቸውን አርት ስራዎች ደግሞ እኔ ራሴ ነኝ የምሰራቸው። በእርግጥ እንደ ማህበር ቢሆንም የምንሰራው ነገር ግን በአርት ስራው ላይ እኔ ነኝ ትሬን እያረኩኝ እያንዳንዱን ምን መስራት አለብኝ የሚለውን ከተለያዩ ሶሻል ሚዲያዎችም በተለይ ውጭ ሀገር ላይ ካሉ ሀገራቶች የተለያዩ የላንድስኬፕ ዲዛይኖች አሉ፣ እንዲሁም ደግሞ የአርት ስራዎች አሉ። ሰው እነዛን የአርት ስራዎች ወደዚህ ማምጣት አለብን ብዬ በማሰብ እነዚህን የአርት ስራዎች የምሰራው ማለት ነው። ወደዚህኛው ስንመጣ ደግሞ ይህ እንግዲህ አሁን የታሰበው ዋነኛ ነገሩ እንግዲህ ቀጥታ አሁን እንደምታዩት ሙሉ ወጥ አድጓል። ኖርማል ዱራታ ነው ብያቸዋለሁ፣ ቀጥታ ሙሉ ወጥ አድጓል። ይህ ወጥ ያደገው ደግሞ እኛ ምንድን ነው በዚህ ላይ ማድረግ የምንችለው ነገር ስትራይፕ ስትራይፕ አርግተን ለምሳሌ ሙሉ ወጥ ካደገ በኋላ መሀል መሀሏ ላይ ክፍት ክፍት እያደረግን ልክ የምጣድ አይነት ቅርጽ መስራት እንችላለን። ወይም ደግሞ ይሄ ሰርኩላር የሚባለው አለ አይደለ፣ ልክ እንደ ሰርክል እንደ አደባባይ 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 እያደረግን በቅርጽ ማውጣት እንችላለን ማለት ነው። ስለዚህ ይሄኛው ሊሰራ የታሰበበት ዋነኛ እንደዚህ ሊያድግ የቻለበት ምክንያት እንግዲህ ዋነኛ መንገድ አንድ በዚህ ነው ማለት ነው። ይህም በዚህ መንገድ እንደዚህ ከሰራ ነው ልክ አሁን ይሄ የምታዩት ክፍት ክፍቱ በጠቅላላ ከተደፈነ ሌላው ብዙ የሚያስቸግር አይደለም፣ ቅርጽ ማውጣቱ ብዙ የሚያስቸግር አይደለም። በእርግጥ ደግሞ እናንተ ምንም እንደዚህ መጠበቅም ላይጠበቅባችሁ ይችላል። የተለያዩ ስዕሎችን ሳሉ ከዛን ከሳላችሁ በኋላ ደግሞ ምን አድርጉ፣ ሽቦዎች አሉ። የሳላችሁትን ስዕል በሽቦ አድርጉት፣ በሽቦ ቅርጽ ስሩለት። ከዛን አትክልቱን ገዝታችሁ ምን ታደርጋላችሁ? አትክልቱን ገዝታችሁ እዛ ያንን ሽቦ ትከቱታላችሁ። ከዛስ በሽቦ ውስጥ የሚወጣውን ወደፊት አንድ ሁለት ሶስት ቪዲዮ በዚህ ላይ እሰራለሁ፣ ምክንያቱም እየሰራሁ ነው ያለሁት። በደንብ ደግሞ ሰርቼ እንዴት እንደሚሰራ ሽቦቹ እንዴት ቅርጾቹን መስራት እንዳለባችሁ እነዛን ጠቅላላ አሳያችኋለሁ። ምክንያቱም ያንን ስታዩ እናንተም በቀላሉ ለመስራት አትቸገሩም። ኦልሬዲ አሁን ይሄ ያደገ ስለሆነ ያደገን ቅርጽ ማውጣት ደግሞ ያው እኛ በምንፈልገው ዋናው ሀሳቡ ነው። ትልቁ ነገር የሆነ ነገር ክሬት አርግተን የሆነ ነገር ፈጥረን ያ የፈጠርነውን ነገር ተግባር ላይ ማዋሉ ነው ትንሽ የሚስቸገረው፣ እና ደግሞ ሀሳብ ማመንጨቱ ትንሽ ሊያስቸግር ይችላል። ሶ ያ ሀሳብ ማመንጨቱ የሚያስቸግር ከሆነ እንደነዚያን ቪዲዮዎችን ስንሰራ ደግሞ ምንም እናንተ ያን ያህል ብዙ ሀሳብ ማመንጨት ባትችሉ ይሄኛውን የመጣውን ሀሳብ ወደ ተግባር መተግበር ግን ያን ያህል ብዙ የሚከብድ አይደለም፣ የሚያስቸግር አይደለም። ስለዚህ ያ ነገር እንዲሆን ደግሞ ምን ያስፈልጋል? ሌሎች ቪዲዮዎችን መስራት ይጠበቅብናል ማለት ነው። እኔም እንግዲህ እነዛን ቪዲዮዎች ለመስራት በተቻለ መጠን እሞክራለሁ ማለት ነው። እንግዲህ ከዚህም በፊት ያሳየኋችሁ እዚሁ ፓርክ ላይ የፓርኩ አሰራርና እንዲሁም ደግሞ ፓርኩ በምን ያህል ራዲየስ ውስጥ እንዳለ ስለ ፓርኩ ውበት ነበረ ኤክስፕሌን ሳደርግላችሁ የነበረው። እንግዲህ ዛሬ ደግሞ ያው ይዤላችሁ የመጣሁት ዋነኛው ነገር እንዴት ቅርጾቹን ማውጣት እንደተቻለ እና እንዴት የተሻለ ነገር መቀየር እንደሚቻል የነበረውን ወደ ሌላ አይነት ዲዛይን መቀየር እንደሚቻል እንዲሁም ደግሞ እንዴት ተጨማሪ ውበት መፍጠር እንደሚቻል ለማሳየት ነው ሁለተኛ ቪዲዮ ላይ እንግዲህ ይዤላችሁ የቀረብኩት ማለት ነው። ሌላው ፋሚሊ መረዳት ያለባችሁ ነገር ይህ ቻናል እንግዲህ አዲስ ቻናል ነው። ሰፋ ያሉ ነገሮችን ይዤ ለመምጣት እቅዳለኝ። ሰው እነዛን ሰፋ ያሉ መረጃዎችን ለማግኘት ደግሞ ያው ግድ ዩቲዩብ ቻናልን ሰብስክራይብ ማድረግ ይኖርባቸዋል። አዳዲስ ቪዲዮዎች ሲመጡ ይደርሳቸዋል። ላይክ እና ኮመንት ሰብስክራይብ ማድረግ እንዳይረሳ።
ወደዚህ ቺንግዮዋ ስንመጣ ቺንግዮዋ እንደምታዩት ዝብርቅርቅ ያለች ነች። ምን እንደሆነች ራሱ አተታወቀ። እኔ ለሰራ ያሰብኩት ምንድነው የጀበና ምስል ነው። የጀበና ምስል ነው። እስኪ ጀበና ምስል እንዴት እንሰራለን የሚለውን ነገር ደግሞ እስቲ እዚህ ጋር በደንብ እንመልከታት። እንግዲህ እኛ እንደዚህ ከሰራን እናንተ ደግሞ ምን ያህል ጀበና ነች ወይስ ጀበና አይደለችም የሚለውን እንግዲህ በኮሜንት አስቀምጡ ማለት ነው። እስኪ በደንብ ተመልከቷት፣ እስከ መጨረሻው ተመልከቷት። እንግዲህ በእንደዚህ አይነት መንገድ እዚህ ደረጃ ተከርክማለች። በጣም የምታምር ቅርጽ ነው። እንግዲህ ገና ወደ አሁን እዚህ የሚገኘው እንግዲህ ጀርባ ወይም ይሄ መያዣ የጀበና እጀቷ አለች አይደል? መያዣ እሷን ገና ሙሉ ለሙሉ አላለቀችም፣ ግን ከፊት ለፊቷ ያለችው እያንዳንዱ የመስመሮቿ አልቀዋል። የተወሰነ ነገር ብቻ ነው የሚቀራት። እንግዲህ እንደዚህ እንደዚህ እያደረጋችሁ እናንተም የተለያዩ ቅርጾችን፣ ዲዛይኖችን በቤታችሁ መስራት ትችላላችሁ፣ መሞከር ትችላላችሁ፣ ግቢያችሁ ማሳመር ትችላላችሁ። ነው እንደዚህ አይነት ነገር ስታየው ራሱ ውስጣችሁ የሚሰማው ስሜት እኔ አሁን ራሴው ሰርቼው በጣም ነው የሚገርምኝ። እና ሰርቼ ከጨረስኩ በኋላ ድጋሜ ዞር ብዬ ሳያቸው በእውነት የሚገርም ደስታ ነው የሚሰጠው። ምክንያቱም ኖርማል አትክልቱ አለ፣ አትክልቱን በማየት የምትደሰቱ ደስታ አለ። በተሰራው ነገር ደግሞ አይታችሁ የምትደሰቱት ደስታ አለ። ማለት ቅርጾቹ ምናምን ይሄ ምንድን ነው እንዲህ ነው፣ በተለይ ለራሱ ያው እንግዲህ በእንደዚህ አይነት መንገድ ቺን እንደዚህ ጨርሰናታል ማለት ነው።
ያውላችሁ እንግዲህ በእንደዚህ አይነት መንገድ ተጠናቀቀው እንግዲህ ኤሊዮን በዚህ መንገድ አምሮባት እንግዲህ በዚህ ነው ያህል ዲዛይን ተሰርቶ እንደዚህ አምሮበታል ማለት ነው። እንግዲህ ወደዚህኛው ፓርክ ያለውን ሁኔታ እንግዲህ በዛሬ ያመጣውላችሁ አምስት ዲዛይኖች እንግዲህ ይሄን ይመስላሉ። አሁን መጀመሪያ ወደ ተቀስኩላችሁ ወደ መጀመሪያው ቦታ እንሄዳለን ማለት ነው። እንግዲህ እጅግ ይሄ መጀመሪያው ቦታ ታሪካዊ ቦታ ነው ብያችኋለሁ። ወደሱ ቦታ እንሄዳለን። ሄቪ ጎይ ሄው መተናል። እንግዲህ ይህ ቦታ እንግዲህ እንደምታዩት ዝብርቅቅ ያለ ቦታ ነው። ይህም የምታዩት ቦታ እንግዲህ እነዚህንም የምንከባከባቸው እኔ ራሴ ነኝ። ይህ ቦታ ደግሞ እንደምታዩት በጣም ብዙ አትክልቶች አሉት፣ አረንጓዴ ናቸው። እንደምታዩቸው እዚህ ኖርማል ዱራታዎች ይበዛሉ፣ ስፔሻልም ዱራታ በዛው ልክ አለ። እንግዲህ አሁን እዚህ የምታዩት ዝብርቅርቅ ያለ እንግዲህ እንዴት ማስተካከል እንደምንችል እንዴት ማስዋብ እንደምንችል ማሳያችሁ ይሆናል ማለት ነው። በመሀል ስፔሻል ዱራታዎችም አሉ። ሁለቱንም የምንከረክማቸው ደግሞ ያው በዚህ መቀስ ይሆናል ማለት ነው። እንግዲህ የምንከረክመው በዚህ መቀስ ነው። መቀሷን እንደምታዩት በራሴ ሞዲፊክ አሰርቻት ነው፣ በቧንቧ ብረት ማለት ነው አሰርቻት ነው። እንግዲህ ብዙ አመት ከኔ ጋር ቆይታለች እቺ መቀስ። በጣም ገርም መቀስ ነች። በጣም ነው የምትሰራው፣ ልክ እንደ እኔ ነው የምትሰራው። ኦኬ እንግዲህ ይህን ያህል በዚህ እንዴት መስራት እንዳለብን እስቲ እስከ መጨረሻው ተመልከቱ፣ ታሳያቸዋለሁ። ያው ታሪኩም እንደተጠበቀ ነው። አሁን በዚችኛዋ እንጀምራለን። እንግዲህ ይሄኛውን ልክ በእንደዚህ አይነት መንገድ ልክ እንደዚህ እንከረክመዋለን። እንደምታዩት ከዳር ጀምረን ሙሉ እንከረክ፣ ቀጥታ ነው ስትሬት አርግተን ነው የምንከረክመው። ወጣ ገባ መኖር የለበትም። ወጥ ነው መሆን ያለበት። ምንም አይነት ነገር ወጣ ገባ መሆን የለበትም። እንደምታዩት አሁን በዚህ መንገድ ልክ እንደዚህ ወደ ውስጥም መግባት የለብን። እጃችንን ስትሬት ማድረግ ይኖርብናል። የወጣ ወጣ ያለችዋን ነው የምንከረክመው እንጂ ሙሉ ወደ ውስጥ ከገባንበት ደግሞ ምን እየሆነ ይመጣል? እየተበላሸ ይመጣል። ስለዚህ እንዳይበላሽ ምን ማድረግ አለብን? ወጥ እጃችንን ስትሬት ላይን አርግተን በዛ መሰረት መከርከም ይኖርብናል ማለት ነው። እንግዲህ ይህኛውም በዚህ መንገድ የመጀመሪያውን በዚህ መንገድ ጨርሰናታል። አሁን ደግሞ እዚህ ጋር ያለችዋን እንከረክማታለን። ልክ የዛኛው አይነት ምስል ነው ያላት። ከፈለገን ግን ሌላም ዲዛይን መስራት እንችላለን። ምክንያቱም ኦልሬዲ ይህም እየሞላ ያለ አትክልት ስለሆነ በሌላ አይነት ሼፕ፣ በምንፈልገው ሼፕ መፍጠር እንችላለን ማለት ነው። የተለያዩ ሼፖችን እየፈጠረን መስራት እንችላለን ማለት ነው። እንግዲህ በዚህ ጫፍ ላይ የምታዩት አልቃለች፣ ሙሉ ለሙሉ አልቃለች። አሁን ይችኛዋን ደግሞ ሙሉ ለሙሉ እንከረክማታለን ማለት ነው። ወደዚህኛው ስንመጣ ደግሞ እንደምታዩት እቺ በጣም ትንሽ ነች። ከጎን ደግሞ አንድ ትልቅ አለ። እንግዲህ እነዚህ ሁለቱ ሌላ አይነት ዲዛይን ለመስራት ታስቦ ነው። ነገር ግን እቺኛው እንደምታዩት ያው ከዛኛው ቀድማ አላደገችም። ምክንያቱም ያው ብዙ ጫና ስለሚበዛባት ነው።
ከፍለፍታችን የሚታይ ብዙ ኳስ ሜዳም ስላለ ያው ብዙ ሰዎች እዚህ ጋር ስለሚጫወቱም ያው ኳስ እናም ሲመጡ በዛ ምክንያት እንግዲህ ምን ይሆን ይመጣል ያው እየተጎዳ ይመጣል አልፎ አልፎ እንደምታዩት ክፍተት በጣም ይበዛበታል በጣም ክፍተቶች አሉት እነዛ ክፍተቶች እስኪ ደፈኑ ይጣበቃል እንግዲህ ይሄ የሚሆነበት ምክንያት ምንድነው አንደኛው ከጥንቃቄ ጉርለት የተነሳ ነው ያው ሰው የራሱን ኢንተረስት ነው ብዙ ጊዜ ሙቭ የሚያረጋውና የራስ የሆነን ነገር ያው እንደራስ የሚታየው ብዙ ጊዜ የራስ ነገር ሲሆን ነው ነገር ግን በሌላ አካል ሲሰራ በስራው የዛ አይመለከተኝም ብሎ የሚያስበው ሰው የራሱን የሆነ ሐሳብ ነው ሪፍሌክት የሚያደርገው እንጂ እዛ ጋር ስላለው ነገር ብዙ ኬር ሲደረግ አይታይምና ትንሽ ይሄ በጣም አስቸጋሪ ነገር ነው ይመስለኛል ያው አብዞቻችን ያመለካከተም ችግር ይመስለኛል እና የሆነ አንድ ፕሮጀክት ሲሰራ በዛ ፕሮጀክት እኛ ምን ያህል ተጠቃሚዎች ነን ምንድነው ያገኘንበት ያለውን የሚለውን ነገር በደንብ ልናስብበት የሚገባ ጉዳይ ነው ምክንያቱም ይሄ የተሰራው ለማንም አይደለም ለማህበረሰብ ነው መንግስት ያው ማህበረሰቡ እንዲጠቀምበት የራሱ አድርጎ እንደራሱ ተንከባክቦ እንዲይዘው ከዛ አንጻር የተሰራ ነው እንጂ ዝም ብሎ ያለ ምክንያት ዝም ብሎ የተሰራ አይደለም ምክንያቱም ይሄ ሲሰራ ብዙ ገንዘብ ፈሶበት ብዙ ነገር ወጥቶበት ነው የሰው ጉልበት አለው ብዙ ነገር አለው እንደገና ደግሞ ይሄ የምታዩት ስራ ደግሞ ቀላል ስራ አይደለም ዝም ብሎ ስራ አይደለም ለብዙ ሰዎች አዝናኝ የሆነ ነው ብዙ ሰዎች በተለያዩ ሙያዎች አሉት ያን ሙያ ሪፍሌክት በሚያደርግበት ሰዓት ላይ ያው ብዙዎችን የደስታ ምንጭም ይሆን ነው እንግዲህ እንደምታዩት ይሄ በጣም ትልቅ ነው ፕላን ላድርግ ያሰብኩት ምንድን ነው አንደኛው ከፈለግን እኛ ይሄንን በመስመር መስራት እንችላለን ማለት ክብ ያረግን የተለያዩ ቅርጾች መስራት እንችላለን እንደዚህ ከሞላ ከተጠቀጠቀ በኋላ ክፍተቶች አሉት አልፎ ግን እኔ ፕላን ያሰብኩት እቺ መሃል ያለችው አድራታ ተውጣና ልክ እንደ መንገድ እንደ ድልድይ ነገር ማለት ነው የዚህኛውም ያኛውም እኩል አብሮ ካደገ በኋላ ምን ይሆናል ድልድይ ለመስራት ነው የታሰበው ያቱም ያኔ ውበት ይኖራል ከአንደኛው አትክልት ከሌላኛው አትክልት ጋር ሲገናኝ ለምሳሌ አሁን ትልልቅ ድልድዮች ወንዝ የምትሻገሩበት ድልድዮች አሁን ብሬስ ይሰራ በጣም ነው የሚያምረው ወርታች ቁልቁል ወርታች ምናምን ነገር ስታዩት በጣም ያምራል ይሄኛው ደግሞ ያው በአትክልት እንደዛ ተሰሩት በጣም የተለየ ውበት አለው እንግዲህ ይሄ ደግሞ የምታዩት እንግዲህ እታች ድረስ ያለው ወደ 300 ሜትር ነው አጠቃላይ ርቀቱ ዲስታንስ ርዝመት ያለው ሙሉ የዚህ ፓርክ 300 ሜትር ነው እንግዲህ ይሄ ቦታ ታሪክ አለው ብያቸዋለሁ ከዚህም ታሪኮቹ እንግዲህ ወደ ዋናው ወደ ታሪኩ ወደ አለበት ቦታም እየሄድን ነው እዛው ጋር ነን ያለ ነው እንግዲህ ሙሉ ለሙሉ የተወሰኑትን ስራዎች ልጨርስና ከዛን ትክክለኛ ይሄ ቦታ ምን ታሪክ አለው እንዲሁም ደግሞ መነሻው ሲሄ ቦታ እንደዚህ አምሮበት እንዲ ሊቀየር የቻለበትስ ምክንያት ምንድን ነው በምን ምክንያት ነው የሚለው ነገር እንግዲህ ይሄ ድንገት የተሰራ ነው በነገራችን ላይ ምክንያቱም ያ ታሪክ ባይፈጠር ኑሮ አይዶን ሰራ ይሰራ እርግጠኛ አይደለሁ ምክንያቱም ብዙ ነገር ተፈጥሮ ነበረ በዚህ ቦታ ላይ ማለት ነው እና ያ ነገር ችግሩ ከተፈጠረ በኋላ ነው እነዚህ ፓርኮችም ይሄ ቅድም መጀመሪያ ያያችሁትን ፓርክ የተሰራው በነዛ ምክንያቶች ነው እንግዲህ እችኛዋን እንግዲህ በእንደዚህ ሰርተናታል አሁን እስቲ ወደ እንትኑ ንግባ ወደ ዋናው ቦታ ልውሰዳችሁ አሁን በዚህ በኩል እንግዲህ እንደምታዩት ወደ ዋናው ታሪኩ ወደ ተፈጠረበት ቦታ ደርሰናል እንግዲህ ይሄ ሁሉ የምታዩት ቦታ እንግዲህ አሁን እንደዚህ ተደፍኖ አረንጓዴ ሳር ሆኖ የምታዩት ይሄ ዛፍ የምታዩቸው ቦታዎች እንዳለ እንግዲህ በፊት ጉድጓድ የነበረ ቦታ ነው ይሄ በጣም በቃ በጣም ረጅም ጉድጓድ የነበረ ቦታ ነው ዛፉም እንደምታዩት እንግዲህ በጉድጓድ ውስጥ የነበረ ነው እና እኛ እንደ መጠላጥያ እንደ መጫወቻም እንጠቀምበት ነበረ ልጆች እያለን እዚህ ቦታ ላይ ማለት ነው እንደምታዩት ይህ ጠቅላላ አሁን እዚህ ጋር ሳር የለውም ነገር ግን ያው ሳር የሌለበት ምክንያት ከፍተኛ ጠፈጠፍ ስላለው ሳር ቢተከልም እላው ላይ አይበቅልም ምክንያቱም ጠፈጠፉ ስለሚገለው ማለት ነው የፀሐይ ብርሃንም በከፍተኛ አያገኝም ጥላ ስለሆነ ቦታው ኤሪያው እንዳለ ጥላ ነው የፀሐይ ብርሃን አያገኝም ማለት ነው እንግዲህ ሌላው ምንድን ነው ይሄ ቦታ
ታሪካዊ የሆነበት ምክንያት እንግዲህ በ2009 ላይ የተፈጠረ ችግር ምንድነው? እዚህ ቦታ ላይ ነው እንግዲህ ብዙ ሰዎች ያለቁት ብዙ ሰዎች የሞቱት እንግዲህ በዚህ ቦታ ላይ ነው። ይሄ ፓርክም የተሰራው እንግዲህ እነሱ ከሞቱ በኋላ ነው። አሁናዊ ሁኔታው እንግዲህ በፊት ከነበረው በጣም ተለውጦ ይሄን በመታየት መንገድ እንደዚህ አምሮበት የምታዩት እንግዲህ በነሱ ምክንያት ነው። ያው ዞሮ ዞሮ በመስዋዕት ባይሆን ኑሮ ጥሩ ነበረ። ነገር ግን ያው ያ ነገር ሀፕን አድርጓል ተፈጥሯል። ግን ደግሞ ያው ያለፈን ነገር እንትን ማለቱ ምንም ትርጉም የለውም። ትርጉም የሚኖረው ያው ቦታው ላይ ምን ተደርጓል፣ ምን የተለየ ነገር ተሰርቷል የሚለውን ነገር ነው። ሌላው ስለዚህ ጉድጓድ እንግዲህ ይሄ ነገር ከመፈጠሩም በፊት የነበረው ጉድጓድ ይሄ ጉድጓድ ከነሱ በፊት ከነበረ ማለት ይሄ ችግር ከመፈጠሩ በፊት ይሄ ቦታ አገልግሎት ይሰጥ የነበረው ድሮ በጣሊያን ጊዜ ምሽግ የነበረ ቦታ ነው። እንደ ምሽግ ይጠቀሙበታል። እንግዲህ ከዛ በኩል የምታዩት መንገድ አለ። ይህ ደግሞ የምታዩት ሜዳ እንግዲህ የኦሮሞ ገዳ ስርዓት የኢሬቻ በዓል የሚከበርበት እዚህ ቦታ ላይ ነው። ያኔ ህዝቡ እዚህ ቦታ ላይ ነው እንግዲህ ተሰብስቦ ሰለብሬት የሚያደርግበት የተለያዩ ፕሮግራሞች የሚዘጋጁበት ቦታ የነበረ ቦታ ነው። ይሄ ቦታ እንግዲህ ይሄ ሳይደፈን በፊት ማለት ነው። እስቲል አሁንም ይከበራል፣ በዓሉ ይከበራል። በጣም ትልቅ በዓል ነው። በነገራችን ላይ የዚህ የገዳ ስርዓት ልክ የመንግስት አይነት አገዛዝ ወይም ደግሞ እነዚህ በአባገዳ የሚባሉት እንግዲህ ደረጃዎች አሉ፣ 8 ደረጃዎች አሉት። በነዛ እርከን ውስጥ ያለፈ ልክ እንደ ስልጣን ሽግግር አለው እና ትልቅ ስልጣን ነው በኦሮሞ። ሌላው ደግሞ ይህ ኢሬቻ በዓል የሚባለው ምንድን ነው? አብዛኞቹ ከክርስትናም ከእስልምናም እምነት በፊት በኦሮሞዎች እምነት ዋቃ ኑሜ ይታመና ይላሉ። ይህ ማለት በፈጠረን አምላክ እናምናለን ማለት ነው። ዛፍን የፈጠረው እግዚአብሔር ነው፣ ሀይቅን የፈጠረው እግዚአብሔር ነው። እሱ በፈጠረበት ቦታ ላይ ሆነን እኛ ፈጣሪያችን ይሰማናል ብለው ስለሚያስቡ እዚህ ቦታ ላይ በዛፍ ዳርቻ፣ በሀይቆች ዳርቻ አረንጓዴ በሆነ ቦታ ላይ ሰለብሬት ያደርጋሉ፣ ፈጣሪያቸውን ያመሰግናሉ ማለት ነው። እንግዲህ ይሄ ሳር እንደምታዩት ግሪን ነው፣ ሙሉ አረንጓዴ ነው። ከስርም አሁን ይሄ የነበረው ጉድጓድ የነበረው ተደፍኖ ራሱ ውሃ ማስተላለፊያ ተሰርቶለታል። ሌላው እንግዲህ ደብረ ዘይት ወይም ቢሾፍቱ ከቀደመው ታሪኳ ምንድን ነው? ድሮ ብዙ መንግስታቶች እዚህ ይኖሩባት እንደነበረ ነው ታሪኮችም የሚናገሩት። በጣም ብዙ መንግስታቶች ይኖሩበታል። ይሄ ሁሉ ጠቅላላ የምታዩት ቦታ እንግዲህ የጉድጓዱ ቦታ ነው። ገና ታች ድረስ ነው። እስከ መጨረሻው አሳያቸዋለሁ፣ ተከታተሉ። ዛፉ እንግዲህ ኤሪያውን አይታችሁታል። በጣም ሰፊ ነው። እንግዲህ ከዚህ ውስጥ እንግዲህ በሚሊየን የሚቆጠር ሰው ነው የሚሄደው። ይሄ አሁን የሚሄድበት መንገድ ራሱ ወደ ሀይቁ ነው የሚያስገባው፣ ወደ ወንዙ ወደ ሀይቁ ነው የሚያስገባው። እናም ደግሞ የዚህ ጉድጓድ ፐርፐዙ የጣሊያን ምሽግ መሆኑ እና ከዛም በኋላ ደግሞ የኢሬቻ የሚባል ወንዝ አለ። ገበሬዎችን በከፍተኛ ሁኔታ ውሃው ጎርፉ እያጥለቀለቀ ሲያስቸግራቸው በኢትዮጵያ ስራ አመራር ኢንስቲትዩት አቋርጦ እንግዲህ ይሄ አሁን በምንሄድበት መንገድ ውስጥ ጉድጓድ ነው ብያቸዋለሁ። ቀጥታ ወደ ሀይቁ ነው የሚገባው፣ ውሃው አጠቃላይ ወደ ሀይቁ ነው የሚገባው። ምክንያቱም ይሄ መስመሩ ጠቅላላ ጉድጓድ ነው። ከፊት ለፊት የምታዩት ቤቶች ምናምን የምታያቸው የግብርና ምርምር ነው። ከዛም በፊት ግን የአልጋ ወራሾች መኖሪያ ግቢ ነው። እንዳልኳችሁ ብዙ መንግስታቶች እዚህ ይኖራሉ ብያቸዋለሁ። እስቲል የኃይለ ስላሴ ቤተ መንግስታቸው እዚህ ነው ያለው። እዚህ ሆራ ሀይቅ ላይ ከሆራ ሀይቅ በላይ ነው ያለው ቤተ መንግስቱ ማለት ነው። የልጅ እንዳልካቸው መኮንን፣ ራስ መስፍን የሚባሉ የእነሱ ሁሉ መኖሪያ ቦታ የነበረ ነው። እንግዲህ በጣም ብዙ ታሪክ አላት እና የደብረ ዘይት ስያሜም ራሱ ያው በኃይለ ስላሴ ጊዜ ኃይለ ስላሴ ናቸው የሰየሙት፣ ደብረ ዘይት ብለው የሰየሙት ማለት ነው። ወደዚህኛው ስንመጣ እንግዲህ እዚህ ጋር ደግሞ አንድ ለየት ያለ ስራ ነው ያለው። ይህ ስራ ደግሞ ምንድን ነው? እሱ እንግዲህ እንደምታዩት አትክልቱ በእንደዚህ አይነት መንገድ ዝብርቅርቅ ያለ ነው። ነገር ግን እንደምታዩት ዝብርቅርቅ ያለ ቦታ ነው። እንደዚሁ ክፍት ክፍቶች መሀል ላይ ክፍተቶች አሉ። ለምንድን ነው ክፍተት የተፈጠረው? ምን ሊሰራ ታስቦ ነው እንደምትሉ ተስፋ አደርጋለሁ። ያ እኔ አንድ ነገር ልሰራ አስቤ ነው።
ለየት ላድርገው ብዬ ማለት ነው ምንድነው ለሰራም ያሰብኩት አሁን እቺ ፍላይፍት የምትያዋት እንግዲህ እንዲዘብረቅ ብሎ ስኪያድግ ተጠብቋል ብዙ ስኪያድግ ይጣበቃል አሁንም ገና ይጣበቃል እንደ መስኮት አይነት ቅርጽ ነው ለመስራት ታስ ይሄንን ደግሞ እስከመጨረሻው ስኪ ተከታተሉት እንግዲህ እንደምታዩት እንዲህ ክፍት ክፍተቶች አሉት ቦታው ላይ ሰፋ ሰፋ አላለም በተወሰነ መንገር ክፍት ክፍተት አለ ያው ከስሩ ሙሉ ይከረከማል የዚህኛው ጣርዙ ሙሉ ጣብቀው መከርከም አለበት መደምብ እንትኑ እንዲታይ ማለት ነው ዲዛይኑ እንዲታይ ሼፑ እንዲታይ ስትሬት ተደርጎ መከርከም አለበት ያው እናንተ ከፈለጋችሁ ያው ሁለት መንገዱ በግራና በቀኝ አትክልቶችን ከተከላችሁ የነዚህን አይነት አትክልቶች ከተከላችሁ ደግሞ እንደ በር ማረግ ትችላላችሁ ማለት የዚህኛውን አትክልት በዚህ በዳር በኩል ደግሞ ሌላ አትክልት ተከላችሁ ምን ማድረግ ትችላላችሁ እንደ በር ያረጋችሁ መሸጋገሪያ መንገድ ታረጉታላችሁ ማለት ነው እንደዛ ቢሆን ደግሞ የበለጠ ያምራል በጣም ነው የሚያምረው ልክ በዛ አይነት ቅርጽ ቢሆን በጣም ውበት ይሰጣል እንግዲህ እኔ አሁን ይሄን ላደርግ ኦሬዲ በዚህኛው በኩል ስላልተተከለ የተከለው በዚህኛው ሳይድ ስለሆነ የዚችኛው ለየት ያለ ነገር ያው ለመስራት ከማሰብ አንጻር ነው ሰው እንደዚህ ያረጋችሁ እናንተ በቀላሉ መስራት ትችላላችሁ ይሄው አሁን እኔ ከዚህኛው ጀምሮ ያለውን እንግዲህ ምን አደርጋለሁ ስትሬት ቀጥታ መንገዱን ከየት መጀመር አለብኝ ከዚህ ጀምርና እስከ ታች ድረስ ያለውን ከጎን ከጎን ያሉትን እስከ ጫፍ ጀምሬ እስከዚህ ላይ ድረስ ያለውን ከረክማለሁ ማለት ነው በነገራችን ላይ አሁንም እዛው ጉርጓዱ ያለበት ቦታ ላይ ነኝ ያለሁት ያው እንግዲህ ተደፍኗል ግን ደግሞ እዛው ያለበት ቦታ ላይ ነው በነገራችን ላይ ይሄ ቦታ ብዙ ነገሮች ቀይሯል ማለት በዛ በ2009 በተፈጠረው ችግር ብዙ ነገሮች ተቀይሯል መቀየራቸው ደግሞ ያው አሁን የምታዩት አሁናዊ ሁኔታ በዚህ መንገድ እንግዲህ ባጌጠ መንገድ በጣም በሚያምር ሁኔታ ነው የተሰራውና ለየት ያለ ስራ ነው የተሰራ ያለው እንደ ቢሾፍቱም ደግሞ በጣም ትልልቅ ፓርኮች በነገራችን ላይ ቢሾፍቱ ለሌሎች ከተሞች ትልቅ ተምሳሌት ከሚባሉ ከተሞች አንዷ ነች ከፍተኛውን የአትክልት ምርት የሚወጣ ለምሳሌ የውበት የከተማ ውበት ተብለው የሚሰሩ የአትክልት ምርቶች በከፍተኛ ሁኔታ ከቢሾፍቱ ነው የሚወጡት እንግዲህ ይህ ማለት ከ67%ቱን ያህል ቢሾፍቱ ነች የምትወስደው ያው አብዛኛውን ቢሾፍቱ ነች የምትወስደው ምክንያቱም አብዛኛው ወጣት በአትክልት ስራ ላይ በከፍተኛ ሁኔታ ነው እየሰራ ያለው የአካባቢውንም ማህበረሰብ እንግዲህ በዚህ መንገድ ለአትክልት ያለውን አመለካከት በጣም ቀይሮታል እንደነዚህ አይነት ስራዎች በመበረታታታቸው በመስፋታቸው በጣም ነው የቀየረው ምክንያቱም ብዙዎቹ በአትክልት ምርት ላይ የሚሰሩት አብዛኞቹ ማለት ነው ከአዲስ አበባም ከሐዋሳም ከባህር ዳርም ከተለያዩ ቦታ ማንኛውም ግለሰብ የሚሆነ ባለሀብት የሚመጣ ግቢውን ለማስዋብ የሚጠቀመው ነው አትክልቶቹ ግብአት የሚወሰደው አብዛኛው ከቢሾፍቱ ነው ሌላው ደግሞ ምንድነው ይህ ትልቅ ፕሮጀክት ነው እንደ ፕሮጀክት ተደርጎ ነው እየተሰራም ያለው በከተማው መስተዳደር ማለት ነው እና ይሄ በጣም ለየት የሚያደርገው ነገር ነው ምክንያቱም ዛጋ ወጣቶችን አንደኛው የሥራ ዕድል ከመስጠት አንጻር ምክንያቱም ይሄ ቦታ ባይኖር እኛም የሥራ ዕድል አናገኝም ነበር ዝም ብለን ወይ እኔ ይህንንም እኔ እንጃ ማስበው አይመስለኝም በነገራችን ላይ ምክንያቱም ይህ ቦታ ያው እንደ ማህበር ስራ አጥ ተብሎ ተሰጥቶን ነው እንትን ያለው ነገር ግን ስራ አጥ ተብለን ተሰጥተን ደግሞ ዝም ብለን ቁጭ ብለን የመንግስትን ደሞዝ ብቻ ቁጭ ብለን ወይም ደግሞ እዛሽ ጋር እንዲከፈለን ብቻ በጀት ብቻ ቁጭ ብለን የምንጠብቅ ከሆነ ያ አግባብ አይደለም ስለዚህ ባለን ነገር ደግሞ ራሳችንን ዴቨሎፕ ማድረግ ስለሚኖርብን ራሳችንን ማሳደግ ስለሚኖርብን ለቦታው ደግሞ ለየት ያለ እሴት መፍጠር ይኖርብናል ሌላ ለየት ያለ ነገር ኢሜጅ መስጠት ይኖርብናል ያን ለየት ያለ ኢሜጅ መስጠት ካልቻለን ግን ዝም ብሎ ስለ 5 አመት ስለተባለ ያቺን 5 አመት ቁጭ ብለን ከ5 አመት በኋላ ያለውን ነገር ደግሞ ራሳችንን እንትንም ማንል ከሆነ ማናድስ ከሆነ የተለየ ነገር መፍጠር ማንችል ከሆነ ምንም ጥቅም የለውም እኔ አሁን እዚህ ቦታ ላይ እንግዲህ ስራ አጥተብዬ ኦሬዲ ገባው ነገር ግን ከገባው በኋላ ምን አደረኩኝ መጀመሪያ በዚህ ውስጥ እየሰራው ራሴን በዚህ ስራ ውስጥ እያለማመርኩ ብዙም መውቀቱ አልነበረኝ ከዛም በኋላ ግን የመስራ ፍላጎቴ ከአትክልቶች ጋር ያለኝ ቁርኝነት በጣም እየጠበቀ ሲመጣ ምን ማድረግ ጀመርኩኝ
እነዚህ ነገሮች በሳፋ አድርጌ ለምን አልሰራም ብዬ ማሰብኩኝ። ከዛም በኋላ ያንን ነገር በራሴ የተለያዩ ሶሻል ሚዲያዎችን በማየት የውጪ ያውጪ ሀገር ያሉትን የተለያየ ጋርደን ስራዎችን በማየት እነዛን ነገሮች ለምን ወደኛ ሀገር በአማርኛ ኤክስፕሌን ተደርገው በአማርኛ ስላትክልቶቹ መረጃ አይሰጥም በሚል ሐሳብ የራስ ስራ ክሬት አርግቼ ለመስራት ሞክሬያለሁ። በዛም ደግሞ ያው እግዚአብሔር ይመስገን አሁን ላለሁበት ሁኔታ አትክልቶችን ፕሮዳክት ያረኩ ነው፣ የተለያየ አትክልቶችን አመርታለሁ። እነዛን አትክልቶች ለገበያ አቀርባለሁ። በተወሰነ መንገድ የገቢ ምንጭም ያገኘው ነው። ምክንያቱም ያ የገቢ ምንጭ የሚገኘው ያው መስራት ስንችል ነው። ካልሰራን ግን ያንን ነገር ምንም እንትን ማለት አንችልም። ሁለተኛው ነገር ደግሞ ሞያ ዴቨሎፕ አድርጌያለሁ። የተለያዩ ሙያዎችን ማወቅ ችያለሁ። ማለት መንግስትም የተወሰነ ስልጠና ቢሰጠንም የበለጠ ደግሞ በራሴ ብዙ ነገሮችን ለማወቅ ሞክሬያለሁ። ከዛም አንጻር እንግዲህ ይሄን ዩቲዩብ ቻናል እንድከፍት አድርጎኛል። በቲክቶክ ላይ የተለያዩ ስራዎችን እንዳስተዋውቅ አድርጎኛልና ወጣቶችም ደግሞ በእንደዚህ አይነት ሐሳብ ውስጥ ብትገቡ እንደዚህ አይነት ስራ የምትሰሩ ሰዎች ካላችሁ ደግሞ ሞር ሰፋ አድርጋችሁ ከራሳችሁ አልፋችሁ ለሌላም የምትተርፉበት ነገር መሆን መቻል አለበት። ምክንያቱም አንድ ሰው ለራሱ ብቻ አይደለም መስራት ያለበት፣ ለሌላም ሰው ለሌላ ማህበረሰብ መስራት ይኖርበታል። ምክንያቱም ለራሳችን የምንሰራው ነገር ለሌሎች የማይጠቅም ከሆነ ምንም ትርፍ የለውም፣ ምንም ጥቅም የለውም። እኛም የመስራታችን ትርጉም ሚኒንግለስ ነው የሚሆነው። እና መሆን ካለበት ራሳችን የሚቀየር አካባቢያችንን የሚቀየር ለማህበረሰባችንን የሚቀየር ስራ መሆን መቻል አለበት ብዬ አምናለሁ እኔ። ለዛም ነው ይሄ ዩቲዩብ ቻናል የተከፈተ። ዋናው ዩቲዩብ ቻናልን የከፈትኩበት ትልቁ ምክንያት እኔም ማውቀውን ሌላ ሰው ማወቅ አለበት፣ እኔ ያወቅኩትን ነገር ሌሎች ሰዎች ማወቅ አለበት። አውቀው ደግሞ እነሱስ ክፍተታቸው የቱ ጋር እንደሆነ ምን መስራት እንደሚፈልጉ ያንን ነገር ከአንድ ሰው ኤክስፔሪንስ ተነስቶ ነው የሆነ ሰው የሆነ ነገር መስራት ሲፈልግ ከሆነ ሰው ኤክስፔሪንስ ይወስዳል። ያን ኤክስፔሪንስ ደግሞ እሱ ጋር ያለውን ክፍተት በምን መንገድ መሙላት ይችላል የሚለውን ነገር ራሱ ነው አሳይን የሚያደርገው። እና ያኔ እነሱ በሚፈልጉ በዚህ በአትክልትም ሆነ በሌሎችም ስራዎች ግሬ ሰክሰስ መሆን ይቻላል። ያው አትክልት ደግሞ እንደሚታወቀው የልጅ ባህሪ ነው ያለው። ምክንያቱም አትክልትና ልጅ አንድ ናቸው። እያንዳንዱን ነገር ትሪትመንት ካልተደረገላቸው የሚፈልጉትን ነገር በሰዓቱና በጊዜው ማግኘት ካልቻሉ እጅግ በጣም አስቸጋሪ ናቸው። እና እነሱ አፍ አውጥተው እንዲህ ነው ብሎ ላይናገሩ ይችላሉ፣ ግን ሁኔታቸው ያስታውቋል። ለምሳሌ አሁን በዛ ፊት ለፊት የሚታየው አትክልት እንዲህ የመተኛት ነገር እንደገና ቀጥቀጥ ቆመው ምናምን ነገር ይታያል። እና ያ እየተናገረ ነው፣ የሚጎለውን ነገር ይናገራል። ስለ አትክልቱ መረጃው ያለው ሰው ወይም ደግሞ ስለ አትክልቱ እውቀት ያለው ሰው ምን እንደጎደለው ያውቃል ማለት ነው። ውሃ ከጎደለው ውሃ ጎሎታል፣ ወይም መከርከም ዲዛይን መውጣት ካለበት መውጣት አለበት፣ መከርከም አለበት ብለው ያንን በደንብ ከነሱ ማወቅ ይችላሉ ማለት ነው። በዛ መንገድ ማስተካከል ይኖርብናል። እና የኔም ዩቲዩብ ቻናል ደግሞ ይህንን ትምህርት ለማስተማር ተብሎ የተዘጋጀ ቻናል ነው። እናንተም ስለ አትክልቶች ፉል ኢንፎርሜሽን ሙሉ መረጃ ታገኛላችሁ። አተካከላቸው፣ እንዴት መብቀል እንዳለባቸው፣ እንዴት ቅርጻ ቅርጾችን መስራት እንዳለባችሁ። በተለይ እኔ በቅርጻ ቅርጾች ላይ ደግሞ በጣም ብዙ ስራ መስራት ይቻላል። ብዙ የተለያዩ እንስሳቶች መስራት ይቻላል፣ በዚሁ አትክልት ማለት ነው። አዋፋቶች መስራት ይቻላል፣ የሰው ምስል መስራት ይቻላል። እንደውም በመጀመሪያው ቪዲዮ ላይ ትንሽ ጥራት የለው መጀመሪያ ዩቲዩብ የከፈትኩ ሰሞን አንድ ቪዲዮ እኔ ራሴ እየከረከምኩ የለቀኩት ቪዲዮ አለ የሰባት ደቂቃ እና አይ ቲንክ አሁን ሰፋ አድርጌ እሱ ላይም እንዴት እንደሚሰራ እንዴት እንደተሰራ ጥርት ባለ መንገድ ድጋሚ ቪዲዮን እንትን ለማለት እሞክራለሁ። እና ልክ እንደሱ አይነት ነገር እናንተም ብትሰሩ በጣም ውጤታማ ትሆናላችሁ፣ የተለየ ውበት ታገኛላችሁ። ማለት አሁን ካላችሁ ግቢ ካላችሁ ያው ግቢያችሁ ቢያምር የሚጠላ የለም። ግቢው እንዲያምርለት የሚጠላ ያለ ሰው አይመስለኝም። ሁሉም ግቢው እንዲያምርለት ይፈልጋል። እና ያው ቤትም ስንገነባ ምንም ስንገነባ እንግዲህ አንደኛ የተሻለ ነገር ለማግኘት አእምሯችን የተሻለ ነገር ማሰብ እንዲችል እና እንዲሁም ደግሞ አእምሯችን ረፍት እንዲያገኝ ከማድረግ አንጻር ነው የሆነ ነገር የምንሰራው፣ ፍላጎታችንን ለማሟላት ነው የምንሰራው።
ስለዚህ አን ፍላጎታችንን ለማሟላት ደግሞ ያው ከኛ እንጠበቃው ምንድነው መስራት ነው እንደዚህ አይነት ነገሮችን ሰፋ አድርገን መስራት ስንችል ነው ማለት ነው ሌላው ለየት ባለ መንገድ ያው ሌላ ዲዛይን መፍጠር ይችላል ለምሳሌ ትልልቅ ሆቴል በመዝናኛ ኢንዱስትሪው ላይ የምትሰሩ ሰዎች ካላችሁ ደግሞ አንድ ለየት ያለ እንትን አለ ማለት የመዝናኛ አይነት አለ በዚሁ ባትክልት የሚሰራ ማለት ነው ይሄ ልክ አባሮች ተደብቆሽ የሚባል አለና ለትልልቆቹም ይሆናል ለህፃናቶችም ይሆናልና በጣም ደስ የሚል ነው እኔ በተወሰኑ ቦታዎች ላይ አይቻለሁ አይ ቲንክ ወደ ዘዋይ ላይ ሃይሌ ሪዞርት ነው ይሄን ነገር ያየሁትና እንደነዚህ አይነት ነገሮችን ክሬት አድርጋችሁ በመጀመሪያ አርቱን በወረቀት ላይ ሰርታችሁ ከዛም በኋላ ስራውን ደግሞ ለባለሙያ ሰጣችሁ በባለሙያ ማሰራት ይችላልላችሁ ልክ እንደዛ ብትሰሩ በጣም ደስ የሚል በጣም የሚያዝናና ነው እና እኔም ስለሞከርኩት ማለት ነው ሌሎች ውጭ ቦታ ውጭ ቻናሎች ላይ እንደነዚህ አይነት ነገሮች አሉ እንግዲህ አሁን የዚህ ፓርክ እንግዲህ አሁን ያለው የዚህ ቦታ እንግዲህ ታሪኩንም በተወሰነ መንገድ በደንብ ያለው ሁኔታ አብራርቼላችኋለሁ ሞር ጥያቄ ካላችሁ ደግሞ ያው ኮሜንት ላይ የምትፈልጉትን ጥያቄ ለጠይቁኝ ትችላላችሁ ስለ አትክልቶቹ መረጃ ስለ ቦታውም ያልገባችሁ ነገር ካለ እንግዲህ ያንን በኮሜንት ላይ ታስቀምጡልኝ ትችላላችሁ ላይክ ማድረግ እንዳይረሳ ሰብስክራይብ ማድረግ እንዳይረሳ ምክንያቱም ያው ሰብስክራይብ ስታደርጉ ሌሎች አዳዲስ ቪዲዮዎች በተለቀቁ ቁጥር ምን ይሆን ይመጣል ለእናንተ ይደርሳችኋል ማለት ነው አዳዲስ ነገሮችን ታያላችሁ ማለት ነው ምክንያቱም ሁሌ አንድ አይነት ነገር አይደለም ተለያዩ አዳዲስ ነገሮች አሉ እነዛን ነገሮች በቻናሌ ላይ ታገኛላችሁ ማለት ነው ሶ ስለዚህ ሰብስክራይብ ማድረግ በፍጹም እንዳይረሳ ማለት ነው ያላችሁ አሁን እንግዲህ እንደዚህ አይነት መንገድ እዚህ ጋር ያለው እየተጠናቀቀ ነው እንግዲህ ከላይ ያለው እንደምታዩት ሙሉ ለሙሉ ይነሳል እቺኛውም ለብቻ ተከረከማለች እቺ አሁን ከፍለፊት ያደገችው ወደዛኛው እንድትየር ነው የሚፈልገው ይሄኛው ደግሞ በዚህተኛው ከዚህኛው ጋር እንዲገናኝ ነው ከዛም በኋላ የምን ምስል ይሰጣል የመስኮት ወይም ደግሞ የዲኮር አታችሁታል ይተኛል አሁን ይሄ ከዚህኛው ጋር ይተኛል በደንብ ሲያድግ ከዛኛው ጋር ይተኛል ማለት ነው አንድ ላይ ይገናኛል እንግዲህ እኛው ላይ ተሽቷል በእንደዚህ አይነት መንገር ተጠናቋል የከፍ ሌፍት የምታዩት እንግዲህ ጉርጓዴ የነበረው ነው ሙሉ ጠቅላላ ጉርጓዴ የነበረው ቦታ ነው አሁን በእንደዚህ አይነት መንገድ አምሮበት እንግዲህ የተለየ ውበት ሰጥቶታል ጥሩ ተሰርቶለታል
በነገራችን ላይ ሌላ አንድ ለነሱ ይሄኛው ኖርማል ቦታውም እንደ ማስዋቢያ ተደርጎ ለነሱም እንደምታሰቢያ ተሰርጎ ይተሰራ እንጂ ዋናው ለነሱ መታሰቢያ ተብሎ የተሰራ ቦታ አለ። አውራዲ እሱ ወደ ዚምባቦ ጋር የሚባል ሀይቅ አካባቢ እሱ ጋር ነው የተሰራለት። በጣም ሰፊ ነው። በጣም ቆንጆ አድርገው ነው የሰሩለት። ሞርገን እንደዚህ አይነት ዲዛይኖች ምናም ደግሞ እዛም ሌላ ማህበር ስለሆነ እየሰራ ያለ ብዙም እንትን አልተደረገም፣ ግን ደግሞ ጥሩ ነገር ነው ያለው። እንግዲህ ይኸው እንደዚህ አሁን በምታየው መንገድ እንዲህ ተጠናቋል ማለት ነው። ከላይ አልፎ አልፎ የሚታዩት እንግዲህ እነሱ እንዲገናኙና ወደ ላይ ከፍታ ኑሮት ክፍተቱም በዛው ልክ እንዲታይ ታስቦ ነው የተሰራው። እንደምታዩት በእንደዚህ አይነት መንገድ ተጠናቋል ማለት ነው። በአሁኑ እንግዲህ በደንብ ደግሞ ሙሉ ስራው አልቆ ደግሞ በቅርብ ወይም ደግሞ በተወሰነ ጊዜ በኋላ የምታዩት ይሆናል። ብዙ ጊዜ የውሃም ችግር ስላለ ያው ክረምት ላይ ነው በብዛት እነዚህ ነገሮች በቶሎ ቶሎ የሚያድጉት ክረምት ላይ ነው። ምክንያቱም እኛ ከምናጠጣው ውሃ እሱ አንድ ቀን የሚዘንበው ዝናብ በጣም የሚገርም አይነት ለውጥ ነው የሚያመጣው እና ቀላል አይደለም። የዝናብ ውሃ ያለው ጥቅም ቀላል የሚባል ነገር አይደለም። ለዛም ነው እኛም በዝናብ ውሃ ዲፔንድ የሆን ነው። ያንን ውሃ ደግሞ አጠራቅመን እንግዲህ ለራሳችን የተለያዩ ነገሮች መስራት ብንችል ደግሞ ያለንን ሪሶርስ መጠቀም ብንችል ደግሞ ሞር ውጤት እናመጣለን ብዬ አስባለሁ። በድጋሚ እንግዲህ ሀሳቤን ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ ማድረግ እንዳይረሳ ዩቱብ ቻናሌ። ሌሎች ሰፋ ያሉ ስራዎችን እንግዲህ ወደፊት ይዞ የመቅረብ ሀሳብ አለ። እንግዲህ ሰፋ አድርገን የተለያዩ ስራዎችን በተለየ መንገድ በተለየ አቀራረጽ እንግዲህ አሁን ባለን ነገር ነው እና የምንሰራው በተለየ አቀራረጽ እና በተለየ መንገድ ለማዘጋጀት እንግዲህ መንገዶችን እያመቻቸው እገኛለሁ። ለዚህ እናንተም ደግሞ ቻናሌን ሰብስክራይብ ማድረግ እንዳይረሳ።
በዛሬው ቪዲዮዎች እንግዲህ ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ እንዲሁም ደግሞ ያው ፎር ዘ ኔክስት በሚኖርን ባዲስ ቪዲዮ ደግሞ ተዘጋጅቼ አዲስ ነገር ይዤላችሁ ለመምጣት ሞክራለሁ በተጨማሪ የተለያዩ የጋርደን ስራዎችን እኔም እየሰራዋቸው በተጨማሪ በሌሎች ቦታዎችም የተሰሩ በሆቴሎች እንዲሁም ደግሞ በተለያዩ በሎጆች በሪዞርቶች የተሰሩ የጋርደን ስራዎች እንደ ኢትዮጵያ ምን ይመስላሉ የሚሉትንም መረጃዎች ከተለያዩ ቦታዎች ላይ ተለያዩ ቪዲዮዎችን እየሰራው የማቀርብላችሁ ይሆናል ስለዚህ ቻናሌ ላይ እንግዲህ የተለያዩ አስተያየቶች መስጠት ይችላልላችሁ መስተካከል ያለበትም ነገር እንዲስተካከል የምትፈልጉትም ነገር ካለ እንግዲህ እነዛን መስተካከል ያለባቸው ነገሮች ያው በኮሜንት ታስቀምጡልኝ ደስ ይለኛል ዛሬ ስለነበረን ቆይታ እጅግ በጣም አርግቼ አመሰግናለሁ ክብረት ይስጥልን ብያለሁ እንደዚህ መንገድ ተጠናቋል ማለት ነው እንደወደዳችሁ ተስፋ አደርጋለሁ መታችሁ መጎብኘት ከምትፈልጉ ደግሞ አድራሻ ቢሾፍቱ እንዲሁም አትክልቶችን መግዛት የምትፈልጉ ከሆነ ደግሞ የምትፈልጉት አይነት የተለያዩ አትክልቶችን ለቤት ውስጥ ለበረንዳ የሚሆን አትክልቶችን መግዛት ይችላላችሁ ማለት ነው።